ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ የዕለተ አርብን የሳምንቱን መጨረሻ ወቅታዊ ዜና ክፍለ ጊዜውን ይዘንላችሁ ቀርበናል። ለተለመደው በአበይት ዜናዎች ነው የምንጀምረው። የኮሮና ወረርሽኝ በሽታ በጣም አሳሳቢነቱ እንደቀጠለ ነው። የሟቾች ቁጥር 1879 ደርሷል። ከትላንቱ በሰባት ጨምሯል። በጽኑ የታመሙና በማሽን የሚተነፍሱ ደግሞ 850 እንደሆነም ታውቋል። ይህ በዚህ እንዳለ የታማሚዎች ቁጥር እየቀነሰ ነው ይባላል። ተጨማሪ ማብራሪያ ከእስራኤል ይስሐቅ የጤና ዜናዎች ተንታኛችን። ጤና ይስጥልኝ እስራኤል። ጤና ይስጥልኝ ፋሲል። ይሄ ቁጥር መቀነስ ማለት ሊያዘናጋን አይችልም እንዴ? 3000 በላይ ነው አሁን። ካለፉት 8900 ደርሰን ነበር። ማዘናጋት አይደለም? አይ አይደለም፣ ማዘናጋት አይደለም። እንግዲህ በአጠቃላይ ስትመለከተው እንግዲህ የነበረው የጠቅላላ ህዝቡ በትክክል መመሪያውን አለመጠበቅ፣ እንደገናም ደግሞ የተለያዩ በሰላማዊ ሰልፍም እንደዚሁ በአክራሪዎች በሃይማኖት አክራሪዎችም የተለያዩ የዚህን በሽታ መዛመቻ ነገሮች የታየበት ወቅት ነበር። የዛ ውጤት አሁንም ቁጥሩ የበሽተኞች ቁጥር እንደጨመረ ይታያል። ግን ይህ አጠቃላይ ገና ከተጀመረ ጀምሮ ግን ቁጥሩ እየቀነሰ የሚያሳይ ሁኔታ አለ። በትላንቱም በትላንት ወዲያም አሁንም ደግሞ የነዛ ከበድ ያለው ውጤቱ ከታማሚዎች በርከት ማለት በከባድ ደረጃ የታመሙትን ሰዎች ወደ መጨረሻው እንግዲህ ስትመለከት ሞቱ ላይ ነው። ሞት ላይ የከፍ እያለ ነው። ለምን እነዚህ በጣም የሚታመሙ የነበሩት በእድሜያቸው ገፋ ያሉ ብዙ በሽታ ክሮኒክ በሽታ ያላቸው ከበድ ያለ ችግር የደረሰባቸው ስለሆነ ሞቱ አሁንም የሞቱት ቁጥር እየጨመረ ያሳያል። ግን ያን አይደለም። በአጠቃላይ ስትመለከተው ግን የዚህ የገዳው አጠቃላይ ሂደት ጥሩ ውጤት እያሳየ ነው። ጥሩ ውጤት እያሳየ ነው። ታዲያ አሁን እኮ ይከፈት እየተባለ ነው አይደለ እንዴ? አዎ፣ ይሄ በተለይ በጤና ቢሮ በኩል ትልቅ ፍርሃት አለ። በመንግስትም ቢሆን ወጣ ገባ የሆነ ሁኔታ አለ፣ ግልጽ ያልሆነ አለ። ግን ህዝቡ እርግጠኛ ነኝ ህዝቡ በመመሪያው መሰረት በትክክል በሚባለው አሁንም በዚህ በ140 ቁጥር ወይም አይቲቪ በሚተላለፈው በአማርኛም የኛው ህብረተሰብ ሌላውም እንደዚሁ በሚነገረው በመመሪያው መሰረት ቢጠቀም ኑሮ ከዚህ አጠቃላይ እገዳ መድረስ ባልተቻለ ነበር። ምክንያቱም መከላከያው ጭንብልን መልበስ፣ ርቀትን መጠበቅ፣ የሰዎችን አላደለም አለመነካካት፣ ሀይጂንን መጠበቅ ናቸው። እነዚህ ከተደረጉ ችግር የለም። ችግሩ በፖለቲካው ምክንያት የተለያዩ ሁኔታዎችን ታያለ፣ ግብግብ ነው ተያይዞ ያለ እና የጤና ሁኔታ ሳይመለከቱ እኔ አሸንፍ እኔ አጠቃ በማለት የፖለቲካው ሁኔታ ለዚህ ችግር እየዳረገ ነው ያለው። ኦኬ፣ የመጨረሻ ጥያቄ በሆስፒታሎች ደረጃ አሁን ያው ይህ ቁጥር ከቀነሰ የታማሚዎች ቁጥሩን ቀንሷል ማለት ነው? አንተ ስትመለከተው እንዴት ነው አሁን በሆስፒታሎች ደረጃ ያላችሁ ተጨባጭ? አዎ፣ በአሁኑ ደረጃ ያለው የታማሚዎች ቁጥር ቀንሷል። በአጠቃላይ ስትመለከተው ከፍተኛ ነው። ለምሳሌ ያህል 59,578 ማለት ታማሚዎች በአሁኑ ደረጃ ሲሆኑ በአለፈው ጊዜ 61,466 ነው የነበረው እና ከዚህ መውረዱን በግልጽ ታይዋል። ከዚሁም ደግሞ በአጠቃላይ ታማሚዎችን ስትመለከት ግን ያው የመጨመር ሁኔታ የምታይበት ሁኔታ አለ። በአጠቃላይ በቀን ከፍተኛ በአንድ ቀን ውስጥ ከፍተኛ ቁጥር የነበረው 3,693 ማለት ይሄ ጥሩ አቅጣጫ ነው የሚያሳየው፣ እየወረደ ነው የሚያሳየው። እኮ 9,000 ሁሉ አካባቢ ደርሰን ነበር። አዎ፣ ያው እንግዲህ ተመልከት፣ ይህን ያህል ትልቅ ስራ የተሰራበት እና ጥሩ ውጤት በሕክምናው በተለይ በጤና ቢሮ በኩል ደስ የሚል አካሄድ እንዳለ ነው የሚያሳየው። በተለይ በሕክምናው ውስጥ ስትመለከትም የዶክተሮችን፣ የነርሶችን፣ ሌሎቹንም ስትመለከት የመቀነስ ሁኔታ ነው ያለው። አንደኛ በመጀመሪያ ደረጃ ራሳቸውን ጠብቀው የመቆየት ሁኔታ ቁጥሩን እንደጠበቀ ኑሮታል። አሁን ግን የመቀነስ ሁኔታ ነው የምታይበት። በአጠቃላይ እንግዲህ እስራኤል መልካም የመጨረሻ ሳምንት፣ በጣም አመሰግናለሁ። አባችኋለሁ። እኔም ትልቅ ምስጋና ይል እያቀረብኩ በተለይ አካፋት ቶራም ይባላል በተለይ የዚህ የዳሱ በዓል ፍጻሜ ላይ ሲደረስ ይህን የኦሪት ታቅፎ ጥንቃቄ እንዲደረግ ነው። አዎ፣ ሰባት ጊዜ መዞሩ የሚለው ሁኔታ በተለይ ርቀት ባለው ሁኔታ መፈጸም አለበት ነው እንግዲህ። አመሰግናለሁ።
የማመሰግናለሁ። ገና ለሁላችን አሜን አሜን። አሁን ደግሞ ወደ ፖለቲካ ዜናዎች ቀላቀባችን ጋቢ ወርቋል። ፈለው ጤና ስልኝ ጋቢ ሃይፋ ታና ስለፋሲ ወደ ኮሮናው ሲትንሽ ዘጌት ሁለት ለመመለስ እንሞክራለን ጊዜ ካለን። ግን ለማንኛውም በትላንትና ሁለትም ሰሞኑን ያለውን የዘረኝነት ሁኔታ በሰፊው ውስጥ ከታተል ቆይታል። በተለይ በትላንትና ሁለት ምህረተ ባሩ የቀድሞ የቴላቪቭ ከተማ ምክትል ከንቲባና ምክትል ሚኒስትር ጋዲ ባርከንን የተሟገቱበትን መድረክ በአሩጽ 12 ተመልክተ ነበር። እንዴት ነው? በመጀመሪያ ደረጃ ይሄ እንደኔ እንደኛ ህብረተሰብ ሳይው ይሄ አሳፋሪ ነገር ነው። ምክንያቱም እንዴት ሲያባራልኝ አሳፋሪ ነው። ሰው ገርሞታል። እኛም በገጻችን ላይ ወጥተን ነበር፣ በፌስቡካችን ሰው ገርሞታል። አዎ፣ የሚያስገርመው ምን መሰለ ፋሲል፣ እኛ ይሄ ዘረኝነት ከፖለቲካ የሚገባና በፖለቲካ ሳይድ ማንኛችንም ይዘን የምንከራከርበትና ይሄኛው በእኛ በኩል ያለው ደና ነው፣ በእናንተ በኩል ያለው ደና አይደለም፣ የእናንተ ዘረኛ ነው፣ የኛ አይደለም እያነው የምንከራከርበት ምንም አይነት ተቀባይነት ያለው ነገር አይደለም መሆን ያለበት። በዚህ ላይ ይሄ ዘረኝነት በቀኝ በኩልም ቢነሳ ሁላችንም ባንድ ላይ ሆነን ፖብለን መቃወም አለብን። በግራ በኩልም ቢነሳ ሁላችንም ባንድ ላይ ሆነን አንዳንድ ጊዜ ግን አይሆን አንዳንድ ጊዜ በግራ በኩል ችግር አለ። በግራ በኩል ያለው ችግር እኛንን የምናውቀው በቀኝም ችግር የለም ማለት አይደለም፣ ግን በግራ በኩል እኛንን የምናውቀው እኛ የበላይ ነን። አዶናይ አረጽ ይባላል በብራይስጥ የአገሪቱ ጌቶች ነን የሚባለው። ምህረታ በዚህ አነጋገር መብት ነው ዲሞክራሲ ነው ያላትን አመለካከት መሰንዘር ትችላለች፣ ግን ህብረተሰቡን ትንሽ ወደ ታች ሊያደርገው አይችልም? ህብረተሰባችንን በአነጋገሯ ያለውን ተጨባጭ ሁኔታ የምታውቅ መስሎ አይታየኝም። እንደኔ ወይም ደግሞ እንደ አብዛኛው ሰዎች በመገናኛ መረቡን እንደሚከታተሉት እና እንደ አብዛኛው ሰዎች አቋም ምህረተ ባሩ የእኛን ህብረተሰብ የቀረበችው ወይም ደግሞ ተህብረተሰቡ የራቀች መስሎ ነው የሚታይ ያለው ሁኔታ ቀባድ እንደሆነ። እሷ እያሉ ያሉት ምንድን ነው? አየር አብራሪ ብታገባም ይህን ዘረኝነት የምትኖረው የት ነው? የምትኖረው ራማት አቢብ ሰሜን ተላቪቭ ከሀብታቦይ ሰፈርም ብትኖር። ስለዚህ ወደ ታይ ዝቅ ብላ ያለውን ህብረተሰብ ችግሩን ይሄ ዘረኝነት አልገባት። ምናልባት የራሷን ብቻ እያየች ሊሆን ይችላል። ከዚህ እሷ መላቀቅ አለባት ነው የሚሉ ህብረተሰቡ። ምክንያቱም ይህን ህብረተሰቡን ትወክላለች ግን ባነጋገሯ አለ ህብረተሰባችን ወኪ እሷ ምንም ህብረተሰቡን አትወክልም። ቢሆንም ግን አንድ ሰው እንዴት ነው ወደ 12ኛው ቻናል ያቀረቧት በመልኳ ነው፣ በሌላ ባስተያየቱ አይደለም። እንዴት ሲያብራራው ጋቢ በመልኳ ነው አለ። አዎ፣ ወደ 12ኛው ቻነል ምህረተ ባሩህን ያቀረቧት ምህረተ ባሩህሮን ያቀረቧት በመልኳ በኢትዮጵያዊ በመሆኗ ነው። ጋዲ ባርከንም ምክትል ሚኒስተር ጋዲ ባርከንም ያቀረቡት ሁለቱንም እናንተ የአንድ ሰው ልጅ ሁናችሁ በዚህ ላይ ባለው በዘረኝነት ሁኔታ አንተ ምን ትላለህ አንቺ ምን ትላለህ ብለው ነው ያቀረቧቸው። በዚህ ላይ ሁለቱም ክርክር ገጠሙ። ይህኛው እሱ ተነስቶ ይህ ትክክል አባባል አይደለም ዘረኝነት ነው እያለ ሲናገር፣ እሷ ደግሞ እና ይህ መብታችን ነው ዲሞክራሲያችን ነው ወጠ ከዚህ ጋር የሚያገናኘው እኮ አይደለም። እኛ እኮ አሁን ዚያ የፖለቲካ ጉዳይ አይደለም። በዛ ላይ የነበረው ሰውዬ የተናገረው ንግግር ከፖለቲካ ጉዳይ የሚመለከት አይደለም። ሰውዬ የተናገረው ንግግር ወጣቷን ከህብረተሰባችን አብራክ የወጣችውን ፖሊስ በቀጥታ ነው የተናገራት። ይሄን ነገር ምህረት አልገባትም ነው የምትለው? ይሄ ነገር ምንም የገባት አይመስለኝም። እሱ ብቻ እኮ አይደለም፣ እሷን ብቻ እኮ አይደለም፣ የእሷን ፖሊስ ብቻ እኮ አይደለም። ከዚያም አስቀድሞ ሌላም የኢትዮጵያውያን ፖሊሶች በነበሩበት እና መኮንኖች፣ እነሱንም ደግሞ እኮ የበለጠ እነሱን ተናግሯቸዋል። እናንተ እኔ ቤተሰቦቻችሁን ወላጆቻችሁን ሁሉ ያመጣሁ እኔ ነኝ እያለ እኮ ጩሆባቸዋል። እና ይሄ የአንድ ቀን የአንድ ያፎ ለምታ አይደለም። ይሄ የራሱ የያዘው ርዕዮተ ዓለሙ ነው። በዚህ ላይ እኛ ተነስተን መከራከሩ እሱን ትክክል ነው አይደለም? አሁን በግራ በኩል የያዙት ምን አይነት አቋም አለ መሰለ ፋሲል፣ ማንኛውም ነገር ማድረግ ይቻላል፣ መስራት ይቻላል። ቢንያሚን ናታንያሁን የሚቃወም ወይም ደግሞ እሱን ከስልጣን ይጥላል ብለን ምናምን ከሆነ መሬትን ራሱ መገልበጥ ይቻላል ብለው የሚያምኑ መስሎ ይታያል፣ በህብረተሰቡ በሌላም በኩል ሲታይ ማለት ነው። ይሄ በእውነት ያለው ሁኔታ ለእኛ ህብረተሰብ አንደኛ፣ እኛ ሁላችንም በአንድ ላይ ሆነን
የምንታገለው የምንጋፈጠው ዘረኝነትን በሙሉ መቋቋም የምንችለው በአንድ ላይ ስንሆን ነው እንጂ አንዱ እንዲያውም ዘረኝነትን የሚያንጸባርቀውን የሚደግፍ አንደኛው ደግሞ የሚቃወም እንደገና ከዚህ ላይ ደግሞ ሌላ መጨመር ፈልገው ምንድነው አብያለው ባጭሩ እሱም ደግሞ ለዚህ ለተናገረው ንግግር ድጋፍ ሰጠ እንጂ ለኛ ህብረተሰብ ለምን እንደዚህ ታደርጋለህ ብሎ የሚወጣ ነገር አለ። ጎን ይዞ አንድ ሰው በግራ ሲሆን በግራ ያለውን ደግፎ ወንድሙ ሲመጣ ወንድሙ ሲበደል ለዚያ የሚያጨበጭብ ከሆነ ይሄ ትክክል አይደለም። ኦኬ ይኸውልህ ከማጠቃለያ በፊት ዝም ብዬ ነው በቃል ነው ሰጥ ሰሞኑን ደግሞ ይህን ጉዳይ ማስዋል ከሰፋ ባለ ሁኔታ እንነጋገራለን። የፊታችን እሁድ ደግሞ ጋዲያ ይባርከና አነጋግራለሁ የሚል ግምት አለኝ። ዳኒ ሊሞርን ታውቃለህ? ዳኒ ሊሞር በሱዳን የመጀመሪያውን ሚፍሳ ወይም ዘመቻ ከጀመሩት የሞሳድ አባላት አንዱ ነው። ከአንተ በኋላ ዘገይቱ እያነጋግረዋለሁ፣ ግን በስልክ ለውይይቱ በጋበዝኩት ጊዜ ያለው ነገር አለ። ኤሁድ ባራክ ለምሳሌ ይህን በማስመልከት የሰጠው ቃል ዋናው በኤሁድ ባራክ ያለው ጭንቅላት አመለካከቱ ልክ አንተ እንዳለው ቢንያሚን ናታንያሁን ለመጉዳትና ቢንያሚን ናታንያሁን ለማዋረድ ነው። ለዛ ሁሉ ለማድረግ የፈለገውን ነገር መናገርና መስራት መብት አለው ነው ያለው። አመሰግናለሁ። አመሰግናለሁ ፋሲል። ሻባት ሻሎም። ሻባት ሻሎም። ወደ ሌሎች ዜናዎች እናልፋለን። በዋዲ አራ አካባቢ የእሳት ቃጠሎ ደርሷል። በዚህ ምክንያት የአካባቢ ነዋሪዎች ቤታቸውን እንዲለቁ ተገደው ነበር። ይህን ካነሳን የአየሩ ጸባይ ሁኔታ ዛሬ በጣም ሞቃታማ የሆነ ቀን በማሳለፍ ላይ እንገኛለን። ስለዚህ ከፍተኛ ጥንቃቄ ማድረግ ያስፈልጋል። የ2021 ዓ.ም ዓመታዊውን በጀት ለማጽደቅ ውስጥ ለውስጥ ውይይት እየተካሄደ ነው ይባላል። ከገንዘብ ሚኒስቴር ጽህፈት ቤት የሚወጡት መረጃዎች እንደሚጠቁሙት ከሆነ በዲሴምበር ወይም በታህሳስ ወር የተወሰነም ቢሆን በጀት ይጸድቃል የሚል አመለካከት አለ። በጹቅ ኤታን ጦርነት ወይም ዘመቻ በኮሎኔል ማዕረግነት የጎላኒን ጦር በመምራት ሲዋጋ የቆሰለው የድሩዝ ብሔረሰብ ተወላጅ ራሳን አሊያን መቁሰሉና በኋላ ማገገሙ የሚታወስ ነው። በአሁኑ ወቅት ሜጀር ጀነራል ሆኖ እንዲሾም የጦር ኃይሎች የተማዦር ሹም አቢብ ኮሃቪ ውሳኔ አስተላልፈዋል። እንኳን ደስ አለለዋለም እዚህ አጋጣሚ። ወደ ኢትዮጵያ ስናልፍ ደግሞ ኮሮና የሟቾች ቁጥር 1262 በላይ ነው ይባላል። 1,327,832 ምርመራዎች ተካሂደዋል። በበሽታው የተያዙት የሚባለው በኢትዮጵያ 81,797 ነው። ልብ እንበል በኢትዮጵያ 110 ሚሊዮን ህዝብ አለ። አፍሪካ በ2020 ዓ ም ከሰሃራ በታች ያሉ የአፍሪካ ሀገራት ኢኮኖሚ በ3.3 እጅ ማሽቆልቆሉን ተከትሎ 40 ሚሊዮን ሰዎች ድህነት ይገባሉ የሚል ግምት እንዳለ የዓለም ባንክ አስታውቋል። አሜሪካ የሚሽጋን ክልል ወይም ክፍለ ሀገር አገረ ገዥን ለመጥለፍና ለመግደል የተደረገው ሙከራ መክሸፉ ተገለጸ። ድርጊቱን ሊፈጽሙ የነበሩትም ቀኝ አክራሪ ነጮች እንደነበሩን ታውቋል። በቁጥጥርም ስር ውለዋል። ይህ በዚህ እንዳለ በፊታችን ጥቅምት 15 ቀን ሊካሄድ የታቀደው የፕሬዚደንት ተወዳዳሪዎች ሙግት ላይካሄድ እንደሚችል የተለያዩ ዜና ምንጮች እየጠቆሙ ነው። ምክንያቱም ማለት ሙግቱ በቴሌቪዥን በተለያየ ቦታዎች ይካሄድ የተባለውን ሀሳብ ፕሬዚደንት ዶናልድ ትራምፕ አልተቀበሉትም። ይህ በዚህ እንዳለ በኮሮና ወረርሽኝ በሽታ በአሜሪካ የሞቱት ሰዎች ቁጥር ከ212,000 በላይ ሆኗል። በጣም ብዙ ነው። ቤትና ዋና ዋና ዜናዎቻችን ይህን ይመስላሉ። ስንመለስ የመጀመሪያውን ውይይት የምናደርገው ከዳኒ ሊሞር ጋር ይሆናል። ዳኒ ሊሞር ለዚህ ለህብረተሰባችን ከፍተኛ አስተዋጽኦ ካደረጉትና የመጀመሪያውን ቦታ ከያዙት አንዱ ነው። ሰሞኑን ዘረኝነት በማስመልከት የተሰነዘሩትን አመለካከቶች ይተቻችኋል። ተጠዋቁ እንዳያመልጣችሁ። የኮሮና በሽታ ወደ ከባድና አደገኛ በሽታ በመቀየር ለሞት ይዳረጋል። የአንድ ሰው የአፍና የአፍንጫ መሸፈኛ ማድረግ በቂ አይደለም። አስታውሱ፣ ከሌላ ሰው ጋር ስትገናኙ እናንተ ብቻ ከሆነ አፍና አፍንጫችሁን የሸፈናችሁት ይህ በቂ አይደለም። ተገቢውን ጥበቃም አያደርግላችሁም። በሁለት ሰዎች መካከል በሚደረግ ግንኙነት አንዱ ብቻ አፍና አፍንጫውን ከሸፈነ በ85 እጅ በበሽታው ከመያዝ ይድናል። ነገር ግን ሁለቱም ሰዎች አፍና አፍንጫቸውን ሸፍነው ከተገናኙ በ95% ከፍ በማለት በበሽታው ከመያዝ ይድናል። ኮሮና ይገላል፣ ጭንብል ህይወትን ያድናል። የኮሮና በሽታ ወደ ከባድና አደገኛ በሽታ በመቀየር ለሞት ይዳርጋል። ዝግ ቦታ ለኮሮና መተላለፊያ ወጥመድ ሊሆን ይችላል። ቫይረሱ በክፍሉ በመበተን ይከማቻል። በጠብታዎች አማካኝነት ቫይረሱ በክፍሉ ተሰራጭተውና ተከማችተው ይገኛል። ዝግ በሆነ ክፍል ከሌላ ሰው ጋር ከመሆን ተቆጠቡ። የግድ ከሌላ ሰው ጋር በአንድ ክፍል መሆን ካለባችሁ
አየር የሚያስገባ ክፍት ቦታ አስቀሩ። የሁለት ሜትር ርቀት ጠብቁ። ሁሉም ጭምብል ያድርጉ። ኮሮና ወረርሽኝ በሽታ ይገላል፣ ጭምብል ህይወትን ያድናል። ከማስታወቂያ ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ ዳኒ ሊሞር በኢትዮጵያውያንን ከዩዳውያንን ከሱዳን ለማስወጣት የመጀመሪያውን ሚና ከተጫወቱትና በመሪነት ከተሳተፉት አንዱን አነጋግረዋለሁ። ሻሎም ለካ ዳኒ። ሰላም ለሁሉ። መልካም አመት በዓል። ግነስትልኝ። ጤና ይስጥልኝ። አመሰግናለሁ። መልካም አመት በዓል ዳኒ። ዳኒ ዮሜ ለኖት ኸለሺ ዱር ቢግላል እዘ ኢትባጡት ምሱ የሜቸል ጊዛኖት ታታሉ ፋሚሬስኬል በአፍጋና ሸይት ቀይማ በእዘ ሹማቆም ሾጤን ኢትዮጵ ተዋማር ሸሻኒ ኢቪቲ ታወሪም ሸላህ አታ ይሃድ አናሺም אפשר להגיד גם בראש שהובלת את התהליה של יוצאי אתיופיה מסודן. איך אתה הרגשת שהוא התבטא בצורה כזאת? גם לך צריך להגיד תודה או מה? אני אומר תודה, תאמין לי, ואני אומר לך את זה מכל הלב, אתה יודע את זה, כי זה לא מהיום ולא מאתמול. אני אומר תודה על הזכות שהייתה לי להשתתף במבצע הזה. אני, בעיניי זה אחד הדברים הטובים ביותר שקרו לעם היהודי מאז מלחמת העולם השנייה, והתוצאות של הייחוד הזה בין בית ישראל לבין עם ישראל היושב בציון עוד יורגש בעתיד. כרגע עדיין יש את כל הבעיות שאתה מכיר הרבה יותר טוב ממני, אבל מה הרגשתי כששמעתי אותו, תשמע, האמת, בשפה פשוטה, הרגשתי גועל נפש. ואני לא, אין לי, אני לא, אני אפילו לא חושב שהוא גזען הבחור. אני לא, אני באמת חושב שהוא לא גזען. אני חושב שהוא מאמין שמגיע לו איזשהו יחס מיוחד, בגלל שהוא השתתף באופן די לא מי יודע מה משמעותי, במבצע שהשתתפו בו הרבה מאוד אנשים, וחלקם לקחו הרבה יותר סיכונים ממנו לאורך הרבה יותר זמן. אז זה יותר עניין של טיפשות, של חוסר הבנה של מקומך ביקום. אבל לא רק זה, דני, אני אותך, אני שומע, אני גם חושב שכל יוצאי אתיופיה שומעים ממך, גם שעלו בתקופה שלך וגם שעלו אחר כך, שומעים אותך כל פעם שקורה משהו שבקרב לידה, עושה לך רע. כל פעם אני שומע אותך שמתבטא, עושה לך רע. ואני יודע את זה. נכון. לא רק את זה, דני, מה שמעציב התגובות שבאו אחר כך, כמו שאתה אומר, יכול להיות שהבן אדם שיש מטבעו הוא לא גזען, התגובות שבאו אחר כך, האליטה שמעצבי דעת, כמו אהוד ברק, כמו דליה רבין, שאומרים, זה פליטת פה? דליה רבין. ואנחנו הצלנו אתכם מרצחם. איזה סיפור. איזה קטע, תשמע, דליה רבין, עם כל הכבוד, כן, אין לה מושג ירוק על כל הנושא הזה, והיא בכלל יוצאת מנקודת ראות שאני לא יודע, כל העולם וכל המדינה חייבים לה. תשמע, פקד אותה אסון נוראי, כמו שפקד את כל עם ישראל, אבל בסדר, אני הזכרתי אתמול באיזשהו רעיון, תשמע, אם אנחנו נצטרך עכשיו לעשות חשבונות ולהגיד זה, בגלל שעשיתי זה, הסתערתי פעם על יד מבוצר, אז מגיע לי, אני לא יודע מה. מה יגידו אנשים, הזכרתי שמות אתמול. אני לא יודע אם אתה מכיר, עובד לדיז'יסקי, זיכרונו לברכה. היה קצין בצנחנים, במבצע סיני, במיטלה, הוא נשכב על רימון והציל את החיילים שלו ממוות בטוח. רועי קליין, זיכרונו לברכה. עשה את אותו הדבר במלחמת לבנון השנייה. נשכב על רימון מתוך ידיעה שהוא הולך למות. אז מה, אז איפה חובות? יהודה קנדרו היה בחור שנהג ג'יפ גם במיטלה, שהיה צריך לגלות את העמדות שלה, מאיפה יורים המצרים על הצנחנים שהיו מתחת בוואדי, אז הוא לקח את הג'יפ ונסע ומשך את האש, נהרג, אבל אז ראו מאיפה יורים. אלה דברים, אתה הטסת מטוס, מה הסיפור, מה? אני חושב שמפקד חיל האוויר, אתמול העמיד אותו במקומו, ואני לא צריך להיות זה שמחלק בו ציונים. השאלה נוספת, תראה,
קודם כל, עניין של, ממך, כל הזמן אני שומע את זה, וזה חשוב לך מאוד את הייצור של הדעת הקהל, ובנוסף לזה גם החינוך של הצעירים יוצאי אתיופיה, שאתה חלק מהם, אתה, יש לך אחריות מאוד גדולה ששליט את ההורים שלהם, ועשית את כל המאמץ. וגם שונה מאנשים אחרים, שאתה כל הזמן מזכיר גם את האנשים שפעלו איתך, כמו פרדה הקלום, כמו ברוך תגעי, זה מאוד חשוב. איך הם חושבים, אלה ששמעצרי דעת קהל, או האליטה, איך היא חושבת, למשל שוטרת, הרי שכולנו מחנכים את הילדים שלנו וכולנו מחנכים, יש חוק במדינה שצריך לבצע את העבודה. מה קרה פה? תראה, בוא נגיד, קודם כל אני רוצה לומר שאני לא היחיד מבין אלה שהשתתפו במבצע, שמכירים היטב מה היה חלקם של יהודי אתיופיה במבצעים. וחלקם היה קריטי, כלומר, בלעדי הביצועים, אם אתה מדבר על צעירים, אז יש את הבררה שהיו במחנות, שהם היו עוזרים לנו בנושא הקריטי ביותר, שהיה להביא לו איזשהו מקום שקבענו מראש, באמצע הלילה, באמצע המדבר, הם היו צריכים להוציא את האנשים שעמדו לצאת מסודן באותו לילה, בים או באוויר, לא משנה, היו צריכים לאסוף אותם בתוך מחנות, באום רקובה או בטוואווה או בגידרף, הכל בשקט כדי שהשכנים לא ירגישו, לארגן אותם, להוביל אותם בלילה אל נקודת המפגש איתנו, כי אנחנו הרי לא נכנסנו לתוך המחנות, ולעבור, להיזהר מלהתאפס על ידי פטרולים של הצבא הסודני, עם החבר'ה הצעירים האלה, שהיו בני 16-18, בחור כמו תקלה מקונן, או אחרים, ישעיהו יאסו, אני יכול להזכיר פה עוד הרבה שמות של אנשים, שהיום הם רציניים מאוד בתוך הקהילה. בלעדיהם זה לא היה קורה. עבר לזה, יש את פרדי אקלון זכרו לברכה, וזימנה בראנו זכרו לברכה, ודני יסמני זכרו לברכה, שעבדו איתי בסודן, וממש הסתכנו יותר ממני. אז אני חושב שרוב האנשים שהיו בפנים, בתוך המבצע הזה, בעיקר אנשי מוסד, אבל גם אנשי שייטת 13, והרבה מאוד טייסים שאני מכיר, כן? שלא, מעולם לא יגידו משפט כמו שאדון אסכל הוציא מהזה. וגם לא מרגישים ככה, זה לא רק לא להגיד את זה. גם לא, זה כמו, תשמע, זה כמו לעמוד בתור בסופרמרקט, ואתה עם איזה חבילות בידיים, והקופאית, במקרה, היא גם יוצאת את הידה, ואז אתה, רגע, אני רוצה, תעביר יותר ראשון, כי אני הבאתי את ההורים שלה. מה זה הקשקוש הזה? דני, חג שמח, אני מאוד מודה לך, חג שמח. גם לכם, באמת, ואנחנו שבת אחים גם יחד. תודה רבה, תודה. למסלן ከኮንግረሳች መፍት ያው በሙሉ አውቄ ነው በብራይስት ብቻ የለከኩት ለማንኛውም ሱባጭ ያለው ብዙቱን እየተናገረው ዳኒ ሁላችሁ እንደምናውቀው በኢትዮጵያ ወደ አንድ ያገር እንዲመጡ ከፍተኛ አስተዋጽኦ ካደረጉት መካከለ የመጀመሪያው ቦታ ያዘ ነው ታሪኩን ደጋግማችሁ ሰምታችሁ ሊሆን ይችላል ባጭሩ ተከክለ አይደለም መደረግ የሌለበት ነገር ነው ያለው የዘረኝነቱ ጉዳይ ማስመልከት እንመለሳለን አሁን ደግሞ ክሮአትና ክሮአን ተመልካቾቻችን ወደ ኢየሩሳሌም እናልፈና የጠቅላይ ሚኒስትሩና ማካሪ ዶክተር አብርሃም ንጉሴን አነጋግራለሁ ዶክተር አብርሃም ጤና ይስጥልኝ ጤና ይስጥልኝ አቶ ፋሲል እንዲሁም ተመልካቾቻችን እሺ እንከፍትበት ጥያቄ የብርጋዴር ጀነራል አሚር ሄስኬል የተናገሩን አመለካከት ነው ከዛም አልፎ ተርፎ በትላንትና ሁለት እርግጥ አንተ ፖለቲካውን በማስመልከት ወደ ውስጥ ጠለቀላት እናገርም የመንግስት ሰራተኛ ነህ ግን አስተያየት መስጠት የምትችልባቸው መስመሮች አሉ ትላንትና ለምሳሌ ምረታ ባሩህና ጋዲ ባርከን በአሩጽ 12 አመለካከታቸው ሰንዝረው ነበር እንዴት ይታያል በመጀመሪያ ደረጃ የጊዜያኑት በጊዜያኑት አነጋገር በዘረኝነት አዲስ ነገር አይደለም እኔ እንደዚህ ያሉ ነገሮች ሲፈጠሩ ምንም አይገርሙኝም የማይገርመኝ ምክንያት ምንድነው ያለውን ዘረኝነት 30 አመት ሙሉ ልብስ አርጌው ነው መሄደው ምክንያቱም ወገኖቻችን ለይተው ሲያስቀሯቸው በ1991 እናትና ልጅ ተለያይቶ ወንድምና እህት ተለያይቶ ሰባዊ መሰረታዊ መብታቸው ተረግጦ ሲኖሩ ከዚህ የበለጠ ዘረኝነት አይታየኝም እና ይሄ አሁን ሌላው በሌላው ሁሉ ዘረኝነት ሲሉ
እንዲያው አርቲፊሻል ሆኖ ነው የሚታየኝ። ምክንያቱም ይሄን ዘረኝነት እንኳ ዘረኝነት ነው ብሎ ህዝቡ ባንድ ላይ ሆኖ መታገል መዋጋት አልቻለም። ሌሎችም ደግሞ አሁን ዘረኝነት ነው ይያሉ ሚንጠረጠሩት የነዚህ የዘረኞች ተላላኪ ሆነው ሲዋጉ ነው የኖሩ ሰዎች ናቸው። እና ስለዚህ የዚህ ሰው ያባባል ተደጋፊነት የሌለው ቢሆንም አጸያፊ አነጋገር ከአንድ ብርጋዴር ጄኔራል የማይጠበቅ ቢሆንም ዘረኝነት ልንዋጋ የምንችለው እንዲያው ዝም ብሎ አንድ አረፍተ ነገር በተነሳ ቁጥር አይደለም። ከመሰረቱ ዘረኝነት ስላለ ያን መሰረታዊ ዘረኝነት ለማስለወጥ የምንችለው መሰረታዊ የሆኑ ችግሮችን ስንፈታ ነው። ዛሬ ኢትዮጵያ አዲስ አበባና ጎንደር ላይ እናትና ልጅ ወንድም ከዚህ ያለቀሰ ወገኖቻቸው ከዚያ በችግር ላይ ወድቀው ያሉ ዘረኝነት ነውና ይሄን የእስራኤል መንግስት ማስተካከል አለበት ባስቸኳይ ማምጣት አለበት ብሎ የማይነሳ ሁሉ አሁን ከዚህ አንድ አረፍተ ነገር ተነገረ ተብሎ የሚለው ምንም ቢሆን ስሜት አይሰጠኝም። ኦኬ እሺ ሲወዳሊያ ጉደን መለስ ጠቅላይ ሚኒስትር ቢንያሚን ናታንያሁ ከምክትል ሚኒስትር ጋዲ ባርከን ጋር በመሆን የሰጡት መግለጫ ፊታችን ሰኞ ካቢኔው መጨረሻው ውሳኔ ያስተላልፋል ስለ 2000 ወገኖቻችን ብለዋል። ይህ ውሳኔ ምንድነው? እስቲ በአንድ ደቂቃ በሁለት ደቂቃ እስቲ ልጠቅስልን። ስለዚህ ውሳኔ ሁኔታ በሳምንቱ አጋማሽ ላይ በቴሌቪዥን በዚህ በመቶ በእናንተ ቴሌቪዥን በቀረበልኝ ጥያቄ መሰረት መግለጫ ሰጥቻለሁ። የማውቀውን ነገር እንደሚታወቀው ሁሉ የእስራኤል መንግስት የ2020ን ባጀት ካለማሳለፉ የተነሳ 11 ሚሊያርድ ሸቀል ለጊዜያዊ ባጀት እስከዚህ አመት እስከ ተሳስ 23 ቀን መወሰኑ ይታወሳል። ከዚህ 11 ሚሊያርድ ሸቀል ውስጥ 370 ሚሊዮን ለአዲስ 2000 ሰዎችን ለማምጣት ከኢትዮጵያና በአዲስ አበባና በጎንደር ከሚጠባበቁት መካከል የአንደኛ ደረጃ ቤተሰብ ያላቸውን ለማምጣት፣ 80 ሚሊዮን ደግሞ ከዚህ የተጀመሩ ፕሮግራሞች እንዳይቋረጡ መቀጠያ፣ ከዚያ በኋላ የሚቀጥለው ሂደት ደግሞ በ2021 ባጀት የቀሩት ወገኖቻችን እንዲመጡ። ይሄ ውሳኔ ተወስኖ ቆይቷል። ተግባራዊ የሚሆነው ግን ይሄ ውሳኔ ባጀቱ ጥቅልል ባጀቱ 370 ሚሊዮን ለየመስሪያ ቤቱ መመደብ አለበት። ይሄ ነው ካቢኔ ውሳኔ ማለት ነው። ሰኞም ይወሰነው ውሳኔ። አዎ አሁን ይሄ 370 ሚሊዮን ለሚስራ ዳክሊጣ ምን ያህል እንደሚደርሰው ለሚስራ ዳፕኒም ለሚስራ ዳብሪዮክ ለሚስራ ዳኺኑ ለሚስራ ዳሽኩን የሚመለከታቸው አዲስ ገቢዎችን በማምጣትም በመቀበልም የሚሰሩ መስሪያ ቤቶች የዚህ ባጀት ተሳታፊ ይሆናሉ ይቀበላሉ። ያነ ሰኞ የሚያልፈው ይሄ ነው፣ ፕሮግራሙ ነው፣ ያፈጻጸም ፕሮግራም ነው። እንደገና ደግሞ መቼ ተጀምሮ መቼ ማለቅ አለበት የሚለው የሥራ ፕሮግራም ደግሞ አብሮ ይጸድቃል ማለት ነው። ስለዚህ ሰኞ የመጨረሻ ውሳኔ በዚህ ጉዳይ ላይ በ2000 ወገኖቻችን ላይ ውሳኔ ይደረሳል ነው የምትለው? ከዛ በኋላ የመተግበሩ ጉዳይ ነው የምትለው? ይሁን ውሳኔው ተግባራዊ ከመሆኑ በፊት የሚደረግ እንትን ነው ይሄ። ሚኒስትሮች የሚያጸድቁት የአሰራር በተለይ በሙያ ሰራተኞች በኩል ተጠንቶ የቀረበ ጉዳይ ነው፣ ፕሮግራም ነው። ባለፈው ገልጬዋለሁኝ። ስለዚህ ከሰኞ በኋላ እንግዲህ ሰኞ ካቢኔቱ ይሄን ካጸደቀው በኋላ ምስራ ዳፕኔም ስራ ይጀምራል ማለት ነው። ዶክተር አብርሃም ሙሴ ከሰኞ በኋላ እና ይሄ ነው ያለው። ይሄ የስራ ሂደት ነው፣ የተለመደ የአሰራር ሁኔታ ነው። መሰረታዊ ውሳኔው የተወሰነ 2015 ነው። በ2015 ነው መንግስት የወሰነው ውሳኔ ነው። አሁን በያፈጻጸም ሂደት ነው ያለው። ዶክተር አብርሃም አመሰግናለሁ። እንግዲህ ከሰኞ በኋላ እንደገና አንተ እናነጋግራለን። ስለ አተገባበሩ ጉዳይ ብዙ ምን ጠይቃቸው ጥያቄዎች ይኖራሉ። አመሰግናለሁ ለጊዜው። አመሰግናለሁ አቶ ፋሲል። ሻባት ሻሎም ለሁሉም። ሻባት ሻሎም። ክቡራትና ክቡራን ተመልካቾቻችን እንግዲህ አጠቃለን። በአጠቃላይ የአሊዮንም ጉዳይ በማስመልከት የዘረኝነቱን ጉዳይ በማስመልከት የፊታችን እሁድ
ምክትል ሚኒስትርን ጋዲ ባርከር እናነጋግራለን ብለን አስበናል። ተጠባበቁን። መልካም መጨረሻ ሳምንት።